안 봤어요. እየቆረጠ ነው ያለውን ጎልኮ እንዳይሄድ ሸልኮ ከሄደ እናንተ ነው የምትጠየቁ። አንድ ጠላት እንዳይወጣ ነግር ግሬ 54 ደቂቃ 17:39 ሁለተኛ አሁን ማርያም ሳር ትልቁን ፍሬ ያህል እዚህ ነው መጨረስ ያለ። Come on, get it!
ለሀገራችን አለን ለሀገራችን አዎ አለን ለሀገራችን ጀግና ጀግና አይገኝም አይገኝም አንበሳይ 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 አለን ለሀገራችን እየሸሸነው አው አው Come on, get it!